ጤና ይስጥልኝ ተማሪዎች፣ እንደምን አላችሁ? ዛሬ የምናየው ከፊዚክስ የሰባተኛ ክፍል ፊዚክስ ፎር ግሬድ ሰቨን የመጀመሪያውን ቻፕተር ይሆናል ማለት ነው። የምናየው ቻፕተር ዋን ምን ይሰኛል? ፊዚክስ ኤንድ ሜዥርመንት፣ ፊዚክስ እና ሜዥርመንት ወይም ደግሞ መለኪያዎችን እናያለን ማለት ነው። ምን ይመስላል የሚለውን ነገር እናያለን በአጭሩ። እዚህ ጋር ስናይ ምንድነው የመጀመሪያ የምናገኘው? ሳይንስ ነው። ሳይንስ ማለት ምን ማለት ነው? ሳይንስ ማለት ኢዝ ዘ ስተዲ ኦፍ፣ ጥናት ነው። ስተዲ ኦፍ ዘ ወርልድ አራውንድ አስ ማለት ነው። ስለ ዓለም ላይ ስላለ ነገር፣ እኛ አካባቢ ላይ ስላሉ ነገሮች የምናጠናበት ዘርፍ ሳይንስ ይባላል። ስለዚህ ሳይንስ በጣም ሰፊ ነው ማለት ነው። ፊዚክስም አንድ የብራንች ኦፍ ናቹራል ሳይንስ ነው። ስለ ተፈጥሯዊ ሳይንስ የሚያጠና ነው ማለት ነው ፊዚክስ። ስለዚህ ሳይንስ በስንት ይከፈላል? ሳይንስ ራሱ ዲቫይደድ ኢንቱ ቱ፣ ሳይንስ በሁለት ይከፈላል። ምንድን ነው አንድም? ፊዚካል ናቹራል እና ኤንድ ሶሻል፣ ሶሻል ሳይንስ እና ናቹራል ሳይንስ ይባላል ማለት ነው። ተፈጥሯዊ እና ማህበረሰባዊ። ናቹራል ሳይንስ የሚባሉ ውስጥ ምን እናገኛለን? ፊዚክስን፣ ባዮሎጂ ኤንድ ፊዚክስ ባዮሎጂ እና ኬሚስትሪ እናገኛለን ማለት ነው። ሌላው ምንድን ነው? ፊዚክስ ምንድን ነው የሚለውን ነገር እናያለን። ያው ሰባተኛ ክፍል እንደመጀመሩ አንጻር ፊዚክስ ራሱ ዴፊኒሽኑ ምንድን ነው? ፊዚክስ ምን ማለት ነው? ኤ ዌይ ኦፍ ኦብዘርቬሽን ኦፍ ዘ ወርልድ አራውንድ አስ ትሩ ኦብዘርቬሽን ዌይ አራውንድ ዘ ወርልድ ሀው ኦብጀክትስ ኢን ዘ ወርልድ ቢሄቭ ሎስ ኦፍ ኔቸር የሳይንስ ኦፍ ኦብዘርቬሽን ኤንድ ሜጀርመንት ማለት ፊዚክስ ኢዝ ሳይንስ ኦፍ ኦብዘርቬሽን ወይም ምልከታ ኤንድ ሜጀርመንት ማለት ነው። እሺን ኤንድ ሜጀርመንት መለኪያንና ዓለም ላይ ስላሉ ነገሮች ኦብዘርቬሽን ዲፕሊ መመልከትና ሜዥር ማድረግ ምን ውስጥ ይከተታል? ፊዚክስ ውስጥ ይከተታል ማለት ነው። ስለዚህ ፊዚክስ ማለት ፍሮም ዘ ግሪክ ወርድ ነው የመጣው። ምን የሚል ፊዚክስ ማለት ኔቸር ማለት ነው፣ ተፈጥሮ ማለት ነው። ፊዚክስ ራሱ በግሪከኛ ማለት ነው። ስለዚህ የተለያዩ ሰዎች እነ ሰር ኢዛክ ኒውተን ምን ብለዋል? ዘ ሎስ ኦፍ ሞሽን፣ ስለ ሞሽን ወይም ስለ እንቅስቃሴ እና የሎስ ኦፍ ግራቪቲ ወይም የመሬት ስበትን አጥንተዋል። ሚካኤል ፋራዴ ኤሌክትሪሲቲን የፈጠረው ማለት ነው። እነ ጁል ማለት ስተዲ ኦፍ ኔቸር ኦፍ ሂትን፣ ስለ ግለት ያገኘው። ሜሪ ኩሪ ደግሞ ዘ ኖብል ፕራይዝ ፎር ዘ ኤሌመንት ኦፍ ፖሎኒየም እና ራዲየምን ያገኘው እነ ሜሪ ኩሪ፣ እነዚህ ያሉ ማለት ነው። ስለዚህ ምንድን ነው አሁን እዚህ ጋር የምናየው ዋናው ነጥብ ፊዚክስን ፐርፐዙ ምንድን ነው? ፊዚክስን ለምንድን ነው የምናጠናው? ፊዚክስ መጠናቱ ምንድን ነው አስፈላጊነቱ የሚለውን ነገር ፐርፐዝ ኦፍ ስተዲ የጥናቱ ፊዚክስን ማጥናት ምንድን ነው አላማው የሚለውን ነገር ስናይ ብዙ አላማዎች አሉት። ከዛ ውስጥ አንዱ ምንድን ነው? ፕሪንሲፕሎችን ለማወቅ ይረዳናል። ስለ ኔቸር ፕሪንሲፕሎችን፣ ሲምፕል አባውት ኔቸር፣ ስለ መርሆችን የተፈጥሮ መርሆችን ማወቅ ይረዳናል ማለት ነው። ናቹራል ፌኖሜናዎችን ወይም ተፈጥሯዊ ክስተቶችን ፌኖሜና እንድንረዳ ይረዳናል ማለት ነው ፊዚክስ። የተለያዩ ስለ ባዮሎጂ ኬሚስትሪ ጋር ያያያዛል። ብዙ ነገሮችን ስለ ሞሽን ብቻ የፊዚክስ በአጭሩ እነዚህን ይመስላሉ የፊዚክስን የማጥናት አላማ ወይም ግቡ ማለት ነው። ሌላው ኤሪያስ ኦፍ ስተዲ አለ። ፊዚክስ የሚያጠናባቸው ኤሪያ ኦፍ ስተዲ የሚያተኩሩባቸው የጥናት ዘርፎች ምን ምንድን ናቸው? የተለያዩ ከፊዚክስ ጋር የተያያዙ ለምሳሌ ስፔስ ሳይንስ፣ የተፈጥሮ ምርምር ማለት ነው፣ የህዋ እነዚህ ስፔስ ሳይንስ ሞስትሊ ከፊዚክስ ጋር የሚያያዝ ቦታ ነው። ሌሎቹ ከሲቪክ ጋር ግንኙነት የሌላቸው ለምሳሌ ሂስትሪ፣ ሲቪክስ፣ ፖለቲክስ፣ ሃይማኖት ምናምን እነዚህ ሪሊጅን እነዚህ ከፊዚክስ ጋር የማይገናኙ የሳይንስ ክፍሎች ወይም ደግሞ የጥናት ዘርፎች ናቸው። ስለዚህ ሜን ጎሉ ፊዚክስን ማጥናታችን ሜን ጎሉ ምንድን ነው? ዘ ጎል ኦፍ አንደር ስተዲንግ ወይም ደግሞ ፊዚክስን ማጥናታችን ዋናው ዓላማ ምንድን ነው? ፊዚክስ ኢዝ ቱ ቤተር አንደርስታንድ ማለት ነው። ዘወርልድ ማለት አራውንድ አስ በአካባቢያችን ላይ ስላለው ዓለም
ለማወቅ ስለሚረዳን ነው ማለት ነው ፊዚክስ ማጣታችን ማለት ነው ይሄ ምንድነው ሜን ጎሉ ነው ፊዚክስ ዋና አላማ ነው ማለት ነው ፊዚክስ ከተለያዩ ሳይንሶች ጋር ይያያዛ ለምሳሌ ባዮ ፊዚክስ አለ ባዮ ህይወት ካላቸው ነገሮች ጋር የሚያጠና ማለት ነው ፊዚክስ አስትሮፊዚክስ አለ አስትሮፊዚክስ ጂኦፊዚክስ አለ እነዚህ ምንድናቸው ፊዚክስ ሪሌሽንሺፕ ወይም ደግሞ ፊዚክስ የሚያያዝባቸው ሳይንስ ዘርፎች ናቸው ማለት ነው ስለዚህ ባዮፊዚክስ ምንድነው ባዮሎጂ ኤንድ ፊዚክስ ማለት ነው አስትሮፊዚክስ ደግሞ አስትሮኖሚ ወይም የተፈር ምርምርና ፊዚክስን ሲሆን ሌላው ደግሞ ምንድነው ምንድነው ጂኦፊዚክስ ነው ጂኦፊዚክስ ደግሞ ኮምቢኔሽን ኦፍ ጂኦሎጂ እና ፊዚክስ ምናጠናባቸው የሳይንስ ክፍሎች ናቸው ማለት ነው ሌላው ብራንች ፊዚክስ ብራንቾች አሉት ለምሳሌ ብራንች ኦፍ ፊዚክስ የፊዚክስ ብራንቾች ወይም ቅርንጫፎች ምንላቸው አሉ ከዛ ውስጥ እነ ሜካኒክስ አሉ የፊዚካል ቦዲ ሜካኒክስ ኤክስ ስለ ፊዚካል ቦዲ ማለት የሚያጠና ሳውንድ ኦፕቲክስ ኤሌክትሪሲቲ ሂት አለ ስለ ግለት ኤሌክትሪሲቲ ስለ ኤሌክትሪክ ኤነርጂ ኒውክሊየር ፊዚክስ አለ እና እነዚህን የመሳሰሉ ምኖች አሉ ማለት ነው የፊዚክስ ዘርፎች አሉ ማለት ፊዚክስ ብራንቾች አሉ ማለት ነው ስለዚህ ፊዚክስ ምንድነው ኢንተር ሪሌትድ ነው ከብዙ ሳይንቲፊክ ፊልዶች ጋር ይገናኛል ማለት ነው ስለዚህ ፊዚክስ ምንድነው ሌላ ደግሞ ከኢንጂነሪንግ እና ቴክኖሎጂም ጋር ይያያዛል ማለት ነው ለምሳሌ ከኢንጂነሪንግ እና ቴክኖሎጂ ጋር የሚያያዘው እንዴት ነው ፊዚክስ ለምሳሌ ኤርፕሌን ላይ ከኤርፕሌን አይሮፕላን ወይም የአየር በረራዎች ላይ ሆም አፕላያንሶች ወይም ደግሞ ከቤት ምን ተቀምባቸው ሳይንቲፊክ የተለያዩ ነገሮች አሉ ከነሱ ጋር ይያያዛል የተለያዩ ሜካኒካሊ አጀስት የሚደረጉ ለምሳሌ እንደ ፍሪጅ ስቶቭ የተለያየ ነገሮች ከሬዲዮ ሲግናል ከሬዲዮ ጋር ይያያዛል ከቴክኖሎጂዎች ጋር ግንኙነት አለው ማለት ነው ፊዚክስ ከካሜራ ጋር ከተለያዩ ኮምፒውተር እንደዚህ ዴስክቶፕ እንደዚህ ኮምፒውተሮች ጋር ይያያዛል ማለት ነው ፊዚክስ ማለት ነው ስለዚህ ፊዚክስ ኢት ኢዝ ሪሌትድ ነው ማለት ነው ከብዙ ነገሮች ጋር ሪሌትድ ነው ቀጣይ ምንድነው ስለምንድነው ስለ ሜጀርመንት ወይ መለኪያ ማለት ነው ምንድነው በፊዚክስ ብዙ ነገሮች መለኪያ አላቸው ማለት ነው ይሄም ምንድነው ለምሳሌ ሌንግዝ አንድ ነገር ርዝመቱን እንለካለን ብዙ ጊዜ የተለመደው እንትን የለውም ማለት እስከዛሬ ትራዲሽናል ሚንሶችን ነው የተጠቀመን ምን ለካው ይናል ሚንስ ኦፍ ሜጀርመንት ነው እስካሁን ምን ተጠቀመው ለምሳሌ በእጅ እንደዚህ የመለካት አይነት ነገሮች አሉ ኪዩቢት ከክርናችን እስከ ጣታችን ጫፍ ይያረግን ስፓን ደግሞ ከአውራ ጣታችን እስከ ስፓን እና ኪዩቢት የሚባሉ አሉ ይሄ ስፓን ማለት ከጣታችን ከቶስ ከትንሹ ከአውራ ጣት እስከ ትንሹ ጣት ይያረግን ምንለካው ከክንዳችን እስከ ጣት ደግሞ ምንለካው ኪዩቢት ይባላል በእነዚህ ትራዲሽናል ዌዎች እንለካለን ማለት ነው ግን ዘሜጀርንት ምንድነው ስታንዳርድ ኤንድ ሪላያብል አሉ ስታንዳርድ ወይም ደረጃ ያላቸው ኤንድ ሪላያብል አስተማማኝ የሆኑ ሜጀርመንቶች አሉ ማለት ነው ከነዛ ውስጥ አንዱ ምንድነው ዘ ስታንዳርድ ዩኒት ኖናስ ሲስተም ኦፍ ኢንተርናሽናል ዩኒትስ ኢንተርናሽናል ዩኒትስ ምንላቸው አሉ ዩኒትስ ለምሳሌ እነዚህ ኤስአይ ዩኒት ምንለው ማለት ነው ይሄ ኤስአይ ዩኒት ምንድነው? ኢንተርናሽናል ዩኒት ሲስተም ኦፍ ዩኒት ማለት ኢንተርናሽናሊ አክሴፕታንስ ወይም ዓለም የተቀበላቸው መለኪያዎች ማለት ነው። ከዛ ውስጥ ለምሳሌ የኤሪያ ዩኒቱ ምንድነው? ስኩዌር ሜትር ነው። የፎርስ ኪሎግራም ሜትር ፐር ሰከንድ ስኩዌር ነው። እንደዚህ የመሳሰሉ ማለት ነው። ሌላው ምንድነው? ማለት ፊዚካል ኳንቲቲ ነው። ፊዚካል ኳንቲቲ physical quantity ነው ስናይ ለምሳሌ you measure the length width and height of ይሄ ምንድነው length
width and height አንድን ነገር ቁመቱን ወርዱንና ስፋቱን ምን ለካበት ምንድነው physical quantity ይባላል ወይ ደግሞ physical ወይም ከእቃው physical ወይም አካላዊ መመዘኛ ማለት ነው ለሌላው ምንድነው time እና massም አሉ and mass also ጊዜንና ማስን ወይም ክብደትን ምን ለካው ምንድነው በphysical quantity ነው ማለት ነው ለምሳሌ እዚህ ጋር l is equals to 20 ሴንቲሜትር በል ይሄ physical quantity ነው የለካው ነው ማለት ነው 20 ሴንቲሜትር ይረዝማል ሲለካ physically ሄጅ ስለካው ማለት ነው widthም እንደዚህ ወርድም እንደዚህ ናቸው ማለት ነው fundamental physical quantity ምን ላቸው ወይም ዓለም አቀፋዊ fundamental physical quantity ምን ላቸው አሉ quantity fundamental ይሁን የታወቁ ማለት ነው በአለም ስታንዳርድ ይወጣላቸው እነማን ናቸው the 7 ሰባት ናቸው 7 quantities physical quantityዎች ማለት ነው ማን ናቸው የመጀመሪያው length አለ time አለ ጊዜ ማለት ነው mass አለ ክብደት temperature አለ ሙቀት ምን ለካበት ነው ሙቀት ምን ለካበት current አለ የኤሌክትሪክ ኮንዳክሽን ምን ለካበት amount of substance and luminous intensity ምሳሌ length ስንል l ነው basic unitው meter ነው time ስንል t ነች second ነው መለኪያው mass ስንል kilogram ነው temperature t ነው ወይም kelvin ነው current በአምፒር ነው የሚለካው amount of substance ወይም mole ነው luminous intensity candela ነው ማለት ስለዚህ እነዚህ ናቸው the 7 measure physical quantity የምንላቸው በወደፊት በደንብ በግልጽ ያያየናቸው እንዳለን ማለት ነው በተለያየ በማቴማቲካል calculation derived የሚባሉ ደግሞ አሉ derived physical quantity ከአንድ ነገር የመጡ derived የሆኑ ወይም ደግሞ እነዚህ ለምሳሌ ኤሪያ ቮሊዩም ዴንሲቲ ኤሪያ ቦታን ወይም ስፋትን ቮሊዩም ኤሪያ ቮሊዩም ዴንሲቲ አለ አክሲለሬሽን እና ፎርስ ፕሬሸር ግፊትን ምን ለካበት እነዚህ እንደናቸው derived ናቸው derived ማለት የመጡ ከፋንዳሜንታሎቹ የተወሰዱ ማለት ነው ሌላው ምንድነው ማለት ነው scalar and vector የሚባሉ አሉ vector quantities እነዚህ ምንድናቸው ልዩነታቸው ምንድነው what is vector and what is scalar የሚለውን ነገር ስናይ by a number and አንዳንዶቹ physical quantities በnumber በቁጥር የሚገለጹ አሉ እነዚህ ምን እንላቸዋለን with a unit ያላቸው ከሆነ magnitude ይባላል ማለት ነው a scalar quantity ምንድነው is physical quantity which has only magnitude scalar ምንድነው has only magnitude አለው whereas but no direction አቅጣጫ የለውም magnitude ግን አለው magnitude ማለት ምንድነው a number with unit ማለት ነው አንድ ቁጥር አለ unit ያለው ማለት ይሄ scalar magnitude ይባላል ስለዚህ ምንድነው scalar quantities direction አቅጣጫ ያላቸውም ግን magnitude indicate ያደርጋሉ ማለት ነው ለምሳሌ time ጊዜ ማለት ነው mass volume density እነዚህ ምንድናቸው scalar quantities ናቸው temperature energy temperature and energy ራሱ እነዚህ ምንድናቸው they have direction የላቸውም አቅጣጫ የላቸውም whereas magnitude ግን አላቸው ማለት ነው vector ግን ምን እንላቸው ምንድነው vector quantities ምን እንላቸው vector quantities physical which has both magnitudeም አለው
and direction አቅጣጫ ማለት ነው። ለምሳሌ እዚህ ውስጥ የሚመደቡት እና ማናቸው? velocity, force, displacement. እነዚህን የሚመሳሰሉት እነዚህ ምንድን ናቸው? they are vector quantity እንላቸዋለን ማለት ነው። ስለዚህ የተለያየ means of measurement እንዳለ አይተናል ማለት ነው። ወይም ደግሞ መለኪያዎች ብዙ አይነት እንደሆኑ አይተናል። ሜጀሪንግ አሁን ለምሳሌ መጀመሪያው ምናየው እዚህ ጋር ሌላ ምንድነው? ስለ ሌንግዝ ነው ምናየው። ሌንግዝ ነው ወይም ደግሞ ርዝመትን እንዴት ነው ምንለካው የሚለውን እናያለን። ሜጀሪንግ ሌንግዝ it is distance between two points በሁለት ነጥቦች መካከል ያለው ርቀት ምን ይባላል? ሌንግዝ ይባላል ማለት ነው። እዚህ ሌንግዝን እንዴት ነው ምንለካው? በሜትር ነው ምንለካው ማለት ነው። ባይ ሜትር it is the SI unit is meter በሜትር ነው ማለት ነው ሌንግዝ የሚለካው። ሜትር ማለት 1 ሜትር equals to 100 ሴንቲሜትር ማለት ነው። በ100 ሴንቲሜትር ይሞላል 1 ሜትር። ስለዚህ በሩለር በካርፔንተር ሩል በተለያዩ በቴፕ ሜጀር በእነዚህ እንለካዋለን ሜጀር ሌንግዝም ማለት ነው። ወይራስ ማስን ወይም ደግሞ ክብደትን ደግሞ ማስ amount of matter contained in the amount contained in a body በአንድ አካል ውስጥ ያለ ክብደት ይባላል ማስ ብለን እንጠራዋለን። ትራዲሽናሊ በአፕሮክሲሜሽን ነበረ በባህላዊ መንገድ የሚለካው አፕሮክሲሜት ወይም በማጠጋጋት። ሳይንቲፊክ ዌይ ግን ለምሳሌ ቢም ባላንስ አለ። ቢም ባላንስ ሚዛን ማለት ነው። ቢም ባላንስ አለ። ሎካሊ ሜድ አሉ። ሎካሊ ሜድ ባላንስስ አሉ። ለምሳሌ እዚሁ ምን ሰራቸው በየሀገሩ የሚሰሩ የተለያዩ ሚዛኖች አሉ። በእነሱ ምን እናረጋለን ማለት ነው? ማስን እንመዝነዋለን ማለት ነው። ስለዚህ the SI unit of mass masses ምንድነው? ኪሎግራም ነው የSI unitው ወይም ዩኒቨርሳል ወይም ዓለም ላይ የተወሰነው መለኪያ ምንድነው ማለት ነው? ማስ ነው ማለት ነው። ኪሎግራም ነው ማለት ነው። ስለዚህ 1 ኪሎግራም ስንት ነው? 1 ቶን ነው። 1 ኪሎግራም 1000 ግራም ነው ወደ ግራም ስንቀይረው ማለት ነው። በዚህ እንለካዋለን ማለት ነው። ሌላው ምንድነው? ታይም ነው። ቀደም እንዳልነው ታይም ጊዜን ደግሞ ምንድነው የምንለካው? በድሮ ጊዜ በሱንዲያል በሚባል ሚንስ ጊዜ ይለካ ነበር። ሰንዲያል ማለት using sun rise and sunset ማለት ነው። ፀሐይ የምትጠልቅበትና የምትወጣበትን ሰዓት እያዩ የሚገምቱ ሰዓት ምን ይባላል? ሰንዲያል የሚባል ትራዲሽናል ወይ ነበር ማለት ነው። ግን የታይም የሚለካው ምንድነው? SI unit አለው። ዩኒቨርሳሊ ዓለም ላይ ማን የሚለካበት unit of time አለ። እሱ ምንድነው? በሰከንድ ነው ማለት ነው። is second በሰከንድ ታይም ይለካል ማለት ነው። ያ ምንድነው? ለምሳሌ በአንድ ደቂቃ ስንት ሰከንድ አለ? 60 ሰከንድ አለ ማለት ነው። በ24 ሰዓት ውስጥ 3600 ሰከንዶች አሉ ማለት ነው። ስለዚህ ያን የተለያዩ ሚንሶች አሉ። ይሄንን ምን ለካበት ወች አለ፣ ሰዓት የእጅ ሰዓት አለ፣ ስቶፕ ወች አለ፣ ዲጂታል ወቾች አሉ። ዲጂታል ወች አለ፣ ስቶፕ ወች ወይም ደግሞ አላርም ብለን ይሄ መቀስቀሻ ምንጠራው አሉ ማለት። ስለዚህ ይሄን ይመስላል በአጠቃላይ የመጀመሪያው የ7ኛ ክፍል የመጀመሪያው ቻፕተር የፊዚክስ ትምህርት። በቀጣይ እስከነገናኝ አመሰግናለሁ።